የሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል መደበኛ የሕክምና አገልግሎቶችንና የኮቪድ-19 የሕክምና ማዕከልን ይዞ ጎን ለጎን ሁለቱንም አገልግሎቶች እየሰጠ ይገኛል። በሆስፒታሉ የኮቪድ ሕክምና ማዕከል እየታከመ ያለው ወንድሙን ሁኔታ ለመከታተል መጥቶ ያገኘነው አቶ ተሻለ ቶምሲሳ የወንድሙ በኮቪድ መያዝ በቤተሰባቸው ውስጥ የፈጠራቸውን ክሎች እንዲህ ያብራራል። ሙዙዘው በየቀኑ እየሞቴ ነው፣ በየቀኑ እየታመመ ነው። አሁን እዚች ጋር ጽኑ ህመም ክንፍል ያሉት ሰዎች በጣም ብዙ ነው። ለምን? በኮቪድ ምክንያት በጣም እና አሁን ጭንቅ ላይ ነው አለውት። እሱ አሁን 26 ቀን ሆኖታል እዚህ ጋር ከገባን ማለት ነው። አሁንም ያው ደሙ ትንሽ ፖዚቲቭ ነው ይልኛል። ናው እስካሁን አልተፈወሰም። አሁን በተሰበም ጭንቅ ላይ ነው አለ። ዶክተር ነጋሽ ታደሰ በሐዋሳ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ክሊኒካልና አካዳሚክ ዳይሬክተር ናቸው። በሆስፒታሉ ውስጥ ባለው የኮቪድ ማከሚያ ማዕከል ከጊዜ ወደ ጊዜ ወደ ሆስፒታሉ የሚገቡ የኮቪድ ህሙማን ቁጥር እየጨመረ ስለመሆኑ ገልጸዋል። ሴንተሩ ላይ በአጠቃላይ የሚኖረው የታካሚዎች ቁጥር ከ3-4 የዘለለ አልነበረም። ግን ባለፈው አንድ ማለት የካቲትና መጋቢት ወርስ ስናይ ወደ 100 ምናምን አካባቢ ደርሰን፣ ይሄ ሁኔታ አስገድዶ ከተማ ውስጥ የተዘጉ ከዚህ በፊት የኮቪድ-19 ህክምና ማዕከል ሆኖ ያገለገለ እንዲከፈት፣ ይርጋለምም ላይ በሲዳማ ክልል ውስጥ ሌላ እንዲከፈት ያስገደደበት ሁኔታ ነው የነበረው። ግን በተወሰኑ 2 ወራት ውስጥ ማለት በቀን ውስጥ በ20-30 እየገባ ነበር። ይህንንም እኛ ጋር አሁን ያለው ፖዚቲቭ የሆነው ወይም የተረጋገጠው ሁሉ ቢገባ ይሄኛው ሴንተር ሙሉ በሙሉ አይችለውም። ግን እኛ ከከተማ ጋር ከክልል ጤና ቢሮ ጋርም በመነጋገር ኦክሲጂን የሚያስፈልጋቸውና የኢንተንሲቭ ኬር ወይም የአይሱ ኬር የሚያስፈልጋቸውን ብቻ ኬር እንድናደርግና ሌሎች ግን በቀላሉ ሊታከሙ የሚችሉት ሌሎች ሴንተሮች ላይ የሚቆዩበትን ሁኔታ እንዲያመቻቹ ነው ያደረገው። የሲዳማ ብሔራዊ ክልላዊ መንግስት ጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ የኮቪድ የስርጭት መጠንም ሆነ የሞት ምጣኔው ከሁለት ወራት ወዲህ መጨመሩን ይናገራሉ። የስርጭቱ ምጣኔ ከሁለት ወር በፊት የነበረው ብዙ ጊዜ ወደ 20% 30 እንደዚህ ነበር። ግን በተለይ እነዚህን ሁለት ወር ደግሞ ከ30% በላይ በሆነ መንገድ ወደ 40% የሚደርስበት ሁኔታ አለ። ከየካቲት አጋማሽ ጀምሮ የመያዝ ምጣኔው ቁጥሩ እየጨመረ ነው የመጣው። የሞት ምጣኔ ጨምሯል። በተለይ ከዚህ ከሁለት ወር በፊት እንግዲህ አንድ ዴዝ የምንሰማው በሳምንት አንዴ ሊሆን ይችላል፣ ወር ደግሞ አንዳንዴ በሁለት ሳምንት ውስጥ አንዴም ሊሆን ይችላል። ግን አሁን በየዕለቱ ሞት ሬጅስተርድ ይደረጋል። አንድም ሁለትም አልፎ አልፎ ደግሞ ሶስትም ሬጅስተርድ ይደረጋል። በሲዳማ ክልል የኮቪድ ህሙማን ቁጥር መጨመር መደበኛ የጤና አገልግሎቱ ላይ አስቸጋሪ ሁኔታዎችን እየፈጠረ መሆኑን ይጠቅሳሉ የክልሉ የጤና ቢሮ ኃላፊ ዶክተር ሰላማዊት መንገሻ። ኮቪድም በሀገራችን ቀናትን እያስቆጠረ ሲመጣ መደበኛውንም አገልግሎት እንደገና ደግሞ የኮቪዱንም ህክምና ጎን ለጎን ማስኬዱ ላይ ነው። ቢሆንም ግን በተለይ ከጽኑ ህሙማንና ከባድ ህሙማን ቁጥር መጨመር ጋር ተይዞ በተለይ የኦክሲጅን እጥረት እንዲሁም ደግሞ የመተንፈሻ ማሽን እጥረት እጅግ በጣም ገጥሞናል። ስለዚህ መደበኛ አገልግሎቱን በተለይ ከባለሙያም አንጻር ከተቋማትም አንጻር የተለየ ለኮቪድ ተብሎ የተገነባ ነገር ስለሌለ ያለውን ሆስፒታል ውስጥ ያሉንን ሆስፒታሎች ነው እየተጠቀምን ያለ ነው። ያለውን ማቴሪያል ነው የምንጠቀመው፣ ያለውን የሰው ኃይል ነው የምንጠቀመው እና ከዛ አንጻር መደበኛውን በጣም ኮምፕሮማይዝ ያደርገዋል። የኮቪድ የጥንቃቄ መመሪያዎችን ወጥነት ባለው መልኩ አስፈጻሚው አካል እንዲተገበር ከማድረግ አንጻር ያለበት ክፍተት ለስርጭቱ መጨመር በምክንያትነት ተጠቅሷል።